ጸጥ ይከበር ይላል እድሜሽ ሄደ ነው እኔ ማር ትሻለው በጣም አንቺንም አትይ እኔ ከበር ማድረግ አመሰግናለሁ አመሰግናለሁ ማርያም ያረገኝ ልደት ዛሬ ነው ወፋነጋኛለች ገና በማለዳ ዘምራለሻለች እንኳን አደረሰሽ ጽጌሻዬ መልካም ልደት አመሰግናለሁ ጓደኞቼ አምሮብሽ ተወልዳ ነው ግን ሃፒ በርዝዴይ ማርቲ አለፈላት በሌለም ብር ሆጭ አርገን ማለት ይከብዳል የሆነ ስጦታ አለኝ በኋላ አንተ ከየት አቦ መጡ እንዴ ይርስቶታ አላለ ታሚስ ምት እንኳን ተወለድሽ አመሰግናለሁ አባቴ ሃሽታግ 16 እድሜሽ ሄደ ነው እኔ ማር ወዴት እየሄደ ነው እየሮጠ ነው ኦኬ ስለዚህ ማግባት አለብሽ ነው ምን ታስቢያለሽ ስንት ነው አመትሽ የሚሉት አንዳንድ አካላት እሱ 21 ነው እሺ ጋይስ ግን በጣም አመሰግናለሁ እውነት ልደቴ ነው ተከተም ነው የፊልም ምርቃቴ ቀን ነው እና በጣም ደስ ብሎኛል እሺ አዲ ጸጥታ ይከበር ይላል መልካም ልደት ጽግሻ አመሰግናለሁ ስለተወለድሽ በጣም ደስ ብሎኛል ስላወኩሽ ኤቭሪቲንግ ማለት ነው ረጅም እድሜና ጤናን እመኝልሻለሁ ፈጣሪ ዘመንሽን ይባርከው በጣም ነው የምጠላት እሺ በዚህ አጋጣሚ yes ታውቂያለሽ እሺ ጽግዬ እንኳን ተወለድሽ መልካም ልደት ቀሪ ዘመንሽ ደግሞ የስኬት የሥራ ሰክሰስፉል የምትሆኝበት አመት ይሁንልሽ እወድሻለሁ በጣም ነው የማመሰግነው በዚህ አጋጣሚ እንኳን ተወለድሽ በእውነት ረጅም እድሜና ጤና እመኝልሻለሁ አንዳንቺ አይነት ስትላለች ደስ ብሎኛል ደስ ይለኛል አይደል አንቺንም አትይ ማርታ ምንድነው በቃ ቴንክ ዩ አይደረስ እንዴ ሙሉዎቹ እኔ ከበር ማድረግ አይሆን እንኳን ደስ ያለሽ ዛሬ ላንቺ ትልቅ ቀን ነው መልካም ልደት የስኬት ዘመን ይሁንልሽ እወድሻለሁ እንኳን ተወለጅ ጽጌ ያሰብሽውን ሁሉ ያሳካልሽ ደስተኛ ሆነሽ ኑሪ ወደፊት ያሉትንም ነገሮች ያቅልልልሽ አመሰግናለሁ ጽግሻዬ እንኳን ተወለድሽ በጣም ነው የምንወድሽ በጣም ነው የምናከብርሽ ዛሬ ላንቺ ትልቅ ቀን ነው የመጀመሪያ ፊልሟን ሰርታ ዛሬ ታስመርቃለች እንደገና ደግሞ ልደትሽ ነው እና እንደዚህ አይነት ቦታ ላይ በመድረስሽ በጣም ደስተኛ ነኝ ቀሪ ዘመንሽ የስኬት ያደርግልሽ አሜን አመሰግናለሁ እንኳን ተወለድሽልኝ እህቴ አዎ እሺ እንኳን ተወለድሽልኝ እህቴ እወድሻለሁ መልካም ሁሉ እመኝልሻለሁ አብሽርኝ እሺ ከመቅረሷ በፊት እኔ ስጦታለኝ ወይት ስጦታ ያዘ ለብስ ሲጀምር ጋራሞች እስቲ ስጦታ አውጡ ልባችንን ይሰጣናል እሺ አይሽ ጨፍኝ ስጦታ አለኝ አትጃጃል ዳሬ የምሬ ነው ጌታ ስጦታ አለኝ ማለት እግዚአብሔር ማርያም ስጦታ አለኝ ከኔና ከማሚ ነው ስጦታ የተሰጠሽ ገመት ምንድነው አምናለሁ እንጃታምኝ አይንሽን ጨፍኝ ማለት አይንሽን ጨፍኝ ነው እሺ ቋጣሪዎች ናት እንዴት ነው አልጨፈነች እንዳንቺ ዞራለሁ አይላሽን አልቻልኩም እሳቱ የት ነው አዎ ምንድነው እኔ ማየው እንዴ አንቺ ጨፍኝ አንቺ ምን አገባሽ ጨፍኝ እናት ያላላሃት እንዴት ይደ ወርቅ ነው እኔ ልገምት ለምን በጆሮ አትነግራት ለብጆሮ አይደለም ኦ ማይ ጋድ ምን አልቆየ ከኔና ከማሚ ፈተሽ ሁላችሁ ነይ እስቲ ማርያም በላንተ ደረስ ዋው ዋው ዋው
ትወዷለሽ ብዬ ተስፋ አደርጋለሁ። እውነት ለመናገር ማረጋገጫ ካላችሁ አረጋግጡ። ወርቅ ለመሆኑ ምንድነው ማረጋገጫ? ደረሰኝ ነው የምትፈልጊው? ደረሰኝ አለ። እንዴት እየጠረጠርሽ ነው? ወርቅ አቅም የለም። ኧረ ምን አልኩኝ ማርዬ? እንዴ በጣም ነው የሚያምረው። እሺ ወደዚህ ላዙር ነው ዋጓን አዳሽ ምናባ ዋው የታለ መስቀል የታለ መስቀል አየህ ያርግ ወደ ኋላ ወይ እንደዚህ መለስ ዋው ያምራል በጣም ማርያም በጣም ነው የማመሰግነው እግዚአብሔር ይገባሻል ማርያም ቴንክ ሶ ማች እናንተ ግን ትጋራም ናችሁ። አዎ እኮ ያጋዙት አብሬው አመሰግናለሁ ማርያምን በጣም አመሰግናለሁ። በጣም ደስ ብሎ ማለት ግልብጥብጥ ያለ ስሜት የተሰማኝ ብቻ ግን በጣም ነው የማመሰግነው። ሁላችሁም ለመልካም ምኞታችሁ ሁሉም ላይ ላሳያችሁኝ ፍቅር በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ጋይስ አመሰግናለሁ። ቴንክ ዩ ሶ ማች አዲያረገን እውነት የልብነት አዲያወለን ፍጹም ጓደኝነት ያረገን በፍቅር ሰው በንጹህ ልብ እኮ ይሆናል ጓደኛ ፍቅር አይደለም ፍቅር አይደለም ፍቅር አይደለም ፍቅር አይደለም ትልቁ ነገር ያው የኛ መሰባሰባችን ጓደኝነታችን እንዳለ ሆኖ ያሰብን ይሄን ለምንድን ነው እንደ ጓደኛ ልደቷ ነውና የሆነ ነገር እናርግ በሚለው ከማሚ ጋርም ተጋግዘን ይሄን ያደረግነው። ፕሮግራማችን እንዴት አየሽው? ወደድሽው? በጣም በጣም ዛሬ እውነት ልዩ ቀን ነው ለኔ እና ሁላችሁንም አመሰግናለሁ። ጓደኞቼንም የመጣችሁትንም ማሚንም ዳኒንም በጣም አድርጌ ነው የማመሰግነው። እውነት እግዚአብሔር ያክብርልኝ። ሌላ የሚባል ነገር ስለሌለ ነው። ማሚዬ እድሜ ከጤና ጋር በጣም ነው የማመሰግነው ማሚዬ እና በቃ በጣም አመሰግናለሁ። ብቻ አመሰግናለሁ። በጣም ወድጄዋለሁ። አሪፍ ነው ለኔ ቀን ማለት እኛም በጣም ደስ ብሎናል። እንኳን ደስ አለሽ ለማለት ነው። ፍጂው እንከፍላለን። እሺ እናመሰግናለን በጣም አብራችሁን ስለምትሆኑ። ከበዚሁ አጋጣሚ 300 ሺህ ልንገባ ነው ቤተሰቦች። ሰው የቀረብ 2 ሰብስክራይብ ብቻ ነው። ሰው ከ2000 በኋላ ደግሞ ደማቅ ፕሮግራም ይኖራል ብዬ ተስፋ አደርጋለሁ። የዛኔ ቀውጢ ነው የምናደርገው። ሰው በኔክስት ቪዲዮ የምንገናኘው 300 ሺህ በማክበር ነው። በዚህ ይገባል። በኔ ልደት ስም 350 አስገቡትና በቀውጢ ፕሮግራም እንገናኛለን ብዬ ተስፋ አደርጋለሁ። አዎ ሻብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። አሪፍ ቆይታ ነበር። ባይ ባይ ባይ። አዲያረገን እውነት የልብነት አዲያወለን ፍጹም ጓደኛ